እቺ የዛሬ ያው እንደምታዩት በአርባ ምንጭ ልብስ ዋብላለች። እንዴት ነው አርባ ምንጭ ያያናያችሁት? ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው? እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ደግሞ ይዤላችሁ የመጣሁት ስለ ተወዳጁ ሰሞኑን እንግዲህ ስላገባው ያያ ዘልደታ ነው። ያያ ዘልደታ ዛሬ ደግሞ የጫጉላ ሸረሸሩን በውቧ ከተማ አርባ ምንጭ እያደረገ ነው። እንግዲህ አርባ ምንጭ በጣም ደስ የሚል ቦታ ነው። በዛ ነው እያደረገ የሚገኘው። እንግዲህ ያያ ዘልደታ ሁላችንም እናውቀዋለን ብዬ አስባለሁ። ማታውቁ ካላችሁ በጣም መልካም ሰው፣ የታመሙ ሰዎችን የሚረዳ በሶሻል ሚዲያ ጓደኞቹን የአካባቢውን ሰው እያሰባሰበ የሚረዳ ነው። የታመሙ ሰዎችን የተቸገሩ ሰዎችንም የሚረዳ በጣም መልካም ሰው ነው። በጣም ፈጣን ነው። እረፍት ያለው ልጅ ራሱ አይደለም። ቤት የሌላቸውንም ተንቀሳቃሽ ቤት እያሰራ የሚሰጥ እና ብዙ ሰዎችን እየረዳ ያለ በጣም መልካም ሰው ነው። ያያ ዘልደታ እንግዲህ ያያ ዘልደታ ሰሞኑን ምናልባት አንድ ሁለት ሶስት ሳምንት ሆነው መሰለኝ ሰርጉን አድርጎ ነበረ ከሪቾ ጋራ። በቅርቡ እንግዲህ ተጋብተዋል። ደስ በሚል ድግስ ነበር የተጋቡት። እንደውም በጣም ለየት ያለ ድግስ ነበር ያደረጉት። በሰርጋቸው ላይ እንደ ሌሎቹ እንደዚህ ባለጸጋን፣ ሀብታሞችን፣ ትልልቅ ሰዎችን ጠርተው ሳይሆን ሰርጋቸውን ያሳለፉት ነዳያንን ሰብስበው ከ2000 በላይ የሚሆኑ ነዳያንን ሰብስበው እነሱን እያበሉ ከነሱ ጋር ነበረ ሰርጋቸውን ደስ በሚል ሁኔታ ያሳለፉት እና እኔ በጣም ለብዙ ሰዎችም ሰርጋቸው አርአያ መሆን የሚችል እንደዚህ የተቸገሩ ሰዎችን በመርዳት በማገዝ ብዙ ሰው ሰርጉን ቢያደርግ የተሻለ እንደሆነ አስተማሪ የሆነ ሰርግ ነው ያደረጉት። ነገር ግን እንግዲህ ከሰርጋቸው በፊት ቀን ጀምሮ ፎቶ ለጥፈው ነበረ ሪቾና ያያ የተነሷቸውን ፎቶዎች። ከዛ ፎቶ ጀምሮ ስለ እነሱ ጋብቻ በጣም ብዙ አሉባልታ ሲወራ ነበረ። እንዴት እናቱን ያገባል ተብሎ ሲጠለጠል ነበር ያያ። ለገንዘብ ብሎ ነው ያገባት፣ አሜሪካ ለመሄድ ብሎ ነው ያገባት፣ ብቻ በጣም ብዙ ነገር ሲባል ሲጠለጠል ነበረ። ነገር ግን እሱ ምላሽ ሰጥቷል። በጣም ደስ የሚል ምላሽ ነበረ ወዲያውኑ የሰጠው በኢትዮ ኢንፎ ላይ ቀርቦ። እኔ ልኬን የግራ ጎኔን ከፈጣሪ የተሰጠችኝ መልካም ትዳር ነው እየገጠመኝና ደስተኛ ነኝ ብሎ ሰጥቷል። ትበዛብኛለች እንጂ ለእሷ ምገባም አይደለሁም፣ እሷ በጣም መልካም ሰው ነች ብሎ ሲናገር ነበረ። ከዛ በተጨማሪ ደግሞ የእኔን ስልሚ ማን ያውቃል፣ የልጅ ፊት ስላለኝ ነው ወይ እንደዚህ የምትሉኝ ብሎም ተናግሯል። እውነት ነው፣ እነሱ ከተዋደዱ እነሱ ከተፋቀሩ በዚህ ውስጥ ገብቶ ማውራቱም አግባብ ነው ብዬም እኔም አላስብም። ዋናው የእነሱ መግባባት የእነሱ መተሳሰብና መፋቀር ነው። እነሱ እስከተፈላለጉና እስከተዋደዱ ድረስ ሌላው እንደዚህ አይነት ነገር በተለይ በትዳር መካከል ገብቶ ማውራቱ ጥሩ ነገር ነው ብዬ አላስብም እኔም እንደ ግለሰብ። እንግዲህ በዚህ ምላሹ እሱም ይህንን ነው ቆፍጠን ብሎ የተናገረው ማለት ነው። ከዛ ደግሞ ወዲያው ሰርጉ ባለፈ በሁለተኛው ወይ በሶስተኛው ቀን አካባቢ ደግሞ ልደቱን አክብሮ ነበረ። ልደቱንም በጣም ደስ በሚል ሁኔታ ነበር ያከበረው። ልደቱን እንግዲህ ያከበረ ጊዜ ብዙ ነገር ነው በልደቱ ቀን ያደረገው። የመጀመሪያ ስራ ያደረገው ምንድን ነው? ከሪቾ ጋር ተፈራርመዋል። የልደቱ ቀን ነው የተፈራረሙት። ይህም በጣም ደስ የሚል ትዝታ ነው። ለሁሉ ነገር ደስ ይላል። በልደቱ ቀን ተፈራረመ። ከዛ በኋላ ደግሞ የልደቱ ቀን ሪቾ በጣም በሚገርም ሁኔታ ከአንድ ጊዜ በላይ ነው፣ ሁለት ጊዜ ነው ሰርፕራይዝ ያደረገችው። መጀመሪያ ሰርፕራይዝ ስታደርገው በጣም ቆንጆ አድርጋ ከሶስት ወር በላይ የፈጀ ዲኮሬሽን ብዙ ነገር አድርጋ ነበር ሰርፕራይዝ ያደረገችው። ያንን ሰርፕራይዝ ግን እንደ አጋጣሚ እሱ የሆነ ቦታ ሲሄድ ዲኮር የምታደርገዋን ልጅ አግኝቶ ስለ ሰርፕራይዙ ቀድሞ አውቆ ስለነበረ ሰርፕራይዝድ እንዳልሆነ ሲናገር ነበረ። ነገር ግን እሷ በዛ ትንሽ ቅር ብሏት ነበረ ሪቾ፣ ምክንያቱም ከሶስት ወር በላይ የፈጀ ሰርፕራይዝ ሳቅ ሰርፕራይዝ ብታደርገው ደስ ሲል ነበረ። እሱ ግን በአጋጣሚ አወቀ ማለት ነው። ነገር ግን እሱ እኔን ሰርፕራይዝ የሚያደርገኝ ማንም ሰው የለም ብሎ እያወራ በነበረበት ሰዓት ወዲያውኑ ብዙም ሳይቆዩ ሌላ ሁለተኛ ሰርፕራይዝ አድርገውታል። በዛ ሰርፕራይዝ ላይ በጣም ደስ ብሎት
ነበረ። ምክንያቱም አላሰበው አንዴ ሰርፕራይዝ ዳድርገውት ቢያቀውም ከዛ ውጪ ተጨማሪ ሰርፕራይዝ ይኖራል ብሎ ማልገመተም ነበርና በጣም ደስ በሚል ሁኔታ በሚያምር ኬክ የኢትዮጵያ አረንጓዴ ቢጫ ቀይ ባለበት ባንዲራ የተሰራ ኬክ ኢየሱስ ስም ተጽፎበት ቆንጆ ተደርጎ እዚህ ጋር ስክሪን ላይ እንደምታዩት በዛ መልኩ ቆንጆ ተደርጎ ሁለተኛ ሰርፕራይዝ አድርገውታል። ከዛ በተጨማሪ ደግሞ ሂዊ ምርጥ ጓደኛሞች ናቸው። እንግዲህ ሂዊን ከሐዘኗ ከመጀመሪያው ሐዘኗ ቀን ጀምሮ በእርግጥ ከበፊት ጀምሮ አብሯት የነበረ መካሪዋ እንደሆነ ነው የተናገሩት። አብሯት ነበረ ሲያበረታት ሲያጠነክራት ከጎኗ ሆኖ ሁሌም ከሐዘኗ ጎን ነበረ። መልካም ሰው ነው። እንግዲህ ሂዊ እንደምናውቀው ቴዲ ቡናማውን ካጣች ቀን ጀምሮ ልቧ በጣም ተሰብሮ በጣም አዝና ነበረ። በእርግጥ አይደለም እሷ መላው የኢትዮጵያ ሕዝብ የሚያዘነበት ጉዳይ ነው የቴዲ ጉዳይ፣ በጣም አሳዛኝ ጉዳይ ነበረ። ነገር ግን እንግዲህ እሷ ደግሞ የግድ አንዴ እሱ በሕይወት ስለሌለ የእሷ ሕይወት ደግሞ መቀጠል አለበት እንደ ማንኛውም ሰው። ያንን ሕይወቷን ለማስቀጠል ደግሞ መጀመሪያ እሷ መጠንከር እና መጽናናት ነበረባት። እያያዘ ልደታ ከማንም ሰው በላይ ከጎኗ ሆኖ ሲያበረታት ሲያጽናናት፣ ጫጉላ ሽርሽራቸው ከሰርጋቸው በፊትም በኋላም አብራቸው እንድትሆን እያደረጉ ጥሩ ጊዜ እንድታሳልፍ እያደረጓት ነበረ። ሳቋ እንዲመለስ እየተጽናናች እንድትሄድ በጣም ከፍተኛ አስተዋጽኦ አድርገውላታል። እሷም እንግዲህ ለዛ ውለታቸው ደስ የሚል ስጦታ ሰጥተዋለች። የቴዲ ቡናማውና የያያ ዘልደታ አብረው የተነሱትን ፎቶ አሳጥባ በትልቅ እንትን አሰርታ ቆንጆ አድርጋ በስጦታ መልክ ሰጥተዋለች። እንደምታዩት ስክሪኑ ላይ በጣም ደስ ይላል። ይሄ ነገር በጣም ትልቅ ስጦታ ነው ከሂዊ የተሰጠው። በእርግጥ ያያ ዘልደታ ይገባዋል፣ ብዙ ነገር አድርጎላታል። በኩሪፍቱ አብረው ነበሩ ከሰርጉ ጀምሮ መልሱ ላይ ለልደቱ ሁሉም ላይ እንግዲህ አብራ እንድትሆን አድርገዋል። እንድትጽናና ሀዘኗ እንድትረሳ ከፍተኛ ጥረት ሲያደርግ ነበረ። መጀመሪያ ከሞቱ ቀን ጀምሮ ትልልቅ አባቶች ጋር እየወሰደ እንድትጽናና እንድትበረታ እስከ ማስደረግ ድረስ እየደረሰ በጣም መልካም ሰው ነው። ዛሬ ደግሞ እንግዲህ ያያ ዘልደታ የጫጉላ ሽርሽሩን ወደ አርባ ምንጭ አድርጓል ማለት ነው። አርባ ምንጭ እንግዲህ በጣም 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 እኔም አርባ ምንጭን አንድ ጊዜ አይቻታለሁ። በጣም ደስ የምትል ከተማ፣ በጣም ግሪን ለምለም የሆነ ሀገር ነው አርባ ምንጭ። ህዝቡ ፍቅር ነው እና በጣም የሚገርመው ደግሞ አርባ ምንጭ እንግዲህ አዞም አለ፣ በጣም የአዞ እርባታ የሚባል አለ። አዞን በቅርብ ማየት ይቻላል እና አባያና ጫሙ ደግሞ በጣም ትልልቅ የሆኑ ሀይቆች አሉ። ያንን ሀይቅ የሚለይ ደግሞ የእግዜር ድልድይ ይባላል። ያን ሁሉ እያሳየን ነው ያያ ዘልደታ። ዛሬ ላይቭ ገብቶ ሲያሳየን ነበር። በጣም ደስ የሚል ጊዜ እያሳለፉ ነው። አርባ ምንጭ በጣም ግሪን ናት። በእርግጥ ደቡብ አብዛኛው ቦታ ላይ በጣም ለምለም ግሪን ቦታ ነው። በጣም ደስ የሚል ቦታ ነው። ለምለም ነው። ኢትዮጵያ በአጠቃላይ ለምለም ናት። በተፈጥሮ የታደለች ሀገር ናት። ያለን መስራት መጠንከርና ጠንክረን ወደፊት የምንሰራ ከሆነ ከዚህ ከድህነት ወለል መውጣት ብንችል ማንም እየተነሳ ዛሬ ማቀ ምናምን እያሉ አያስፈራሩንም ማለት ነው። አንድነታችንን እያጠናከርን እርስ በርስ እየተዋደድን እየተረዳዳን ከሄድን ብዙ ቦታ ሀገራችን ለምለም ነች። አርባ ምንጭ ደግሞ ለዚህ ምስክር ነው። በጣም ግሪን ደስ የሚል ቦታ ነው። እኔም አይቼዋለሁ እና የሀይሌ ሪዞርትም እንግዲህ እያሳየን ነበር። ቆንጆ አድርጎ ነው ሀይሌ የሰራው። እዛ እንግዲህ እየተዝናኑ ነው ያሉት እነ ያያ እና ሪቾ። ይመቻቸው። መልካም ጋብቻ በድጋሚ ለማለት እፈልጋለሁ። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት ላይክ፣ ለሌሎች እንዲደርስ ደግሞ ሼር አድርጉልን። የትኛውም አይነት ሀሳብ አስተያየት ካላችሁ በኮመንት መስጫ ላይ ብታስቀምጡልን በደስታ እንቀበላለን። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። ባይ ባይ።